መስቀል አምላካችን ሰው ሆኖ ሰውን ለማዳን የተሰቀለበት ነው። መስቀል ብለን እንጠራው እንጂ የሁለት ወንጌሎች መስቀል አናነሳ። እንፈልገው ክርስቶስ የተሰቀለበትን ስለሆነ የፈያታዊ ዘየማንን አይደለም፣ የፈያታዊ ዘጸጋምን አይደለም። ምናወራው አምላክ ሰው ሆኗል ብለን ስለሆነ አምላክ ሰው ከሆነ ደግሞ ሰው ሆኖ የተሰቀለበትን መስቀል ነው ምናወራው። ስለዚህ እግዚአብሔር በምልአት ያለ አምላክ ሲሆን በስጋ ተወስኖ ምልአቱን ሳይተው ዓለምን ከራሱ ጋር ለማስታረቅ መስቀል ዙፋን ላይ ተቀምጧል። ስለዚህ አሁን መስቀል የአምላክ ዙፋን ሆኗል ማለት ነው። አምላክ ለፍርድ የተቀመጠበት ዙፋን፣ የተበደለውን የሚያድንበት፣ የበደለውን ደግሞ የሚኮንንበት ሆኗል መስቀል ማለት ነው። የበደለ ዲያብሎስ አለ፣ የተበደለ ሰው አለ። ሰው በዲያብሎስ እግር ተጠብጥቆ ይኖር ስለነበር ሰውን ከዲያብሎስ እጅ ነፃ ያደረገው በመስቀል ነው። እንዲሁም ደግሞ የበደለ ሰው አለ፣ የተበደለ ደግሞ እግዚአብሔር አለ። ስለዚህ ራሱ እግዚአብሔር መጥቶ ደግሞ ከበደለው ጋራ የታረቀበት መስቀል ነው። ስለዚህ ይህ መስቀል በደም ተቀድሷል። እውነተኛ ፍርድ የተሰጠበት ዙፋን ሆኖ ተሰጥቷል። እውነተኛ መብል ነኝ ስላለ ራሱ በዮሐንስ ወንጌል ምዕራፍ 6 ላይ እኔ የህይወት እንጀራ ነኝ ብሏል አይደል? ስለዚህ የህይወት እንጀራ የቀረበበት መሶቡ መስቀል ነው ማለት ነው። ስለዚህ አሁን መስቀል ዙፋን ነው፣ መስቀል መሶብ ነው ሆኖ የቀረበ ማለት ነው። ይሄ ደግሞ ለሰው ልጆች የተሰጠው መጀመሪያውኑ ዲያብሎስ ድል የተነሳበት ስለሆነ ዓለም እስከ ድረስ በዓለም ላይ በሚኖሩ ሰዎች ላይ ደግሞ ዲያብሎስ ጠላት ስለሆነ ጠላት ጋር ስለሚኖሩ መሳሪያ ተሰጠ ማለት ነው። ለምን ተሰጠ? ደግሞ መሳሪያ ሆኖ የተሰጠው መሳሪያ ሆኖ መስቀል ነው፣ መሳሪያ ነው ማለት ነው። ስለዚህ አሁን አንደኛ ጠላታችን ዲያብሎስን ድል የምነሳበት መሳሪያ ሆኗል። ሁለተኛ ስለኛ የሞተውን የተሰቀለውን ውለታ እንዳንረሳ ሁሉ ጊዜ ተሰቃዩን ማሰቢያ ሆኗል። መስቀሉን ማሰብ ተሰቃዩን ማሰብ ስለሆነ ማለት ነው። እና ይሄ መስቀል ክርስቶስ ከመሰቀሉ በፊት በምሳሌነት ብቻ ነበረ፣ ኋላ ግን ከተሰቀለ በኋላ ግን አማናዊ መስቀል ሆኖ ለሰው ልጆች የህይወት የድል መንሻነት አቅም ያለው ሆኖ ተሰጥቷል፣ በደም ስለከበረ ማለት ነው። ስለዚህ አምላካዊ ደም አምላካዊ ስጋ የተንጠረጠረበት ስለሆነ በደሙ ድነናል ለሚሉ ሁሉ ጠላታቸውን ድል የሚነሱበት ኃይላችን አቅማችን ነው ብለን አምነን ተቀብለናል ማለት ነው። ስለዚህ በሰው ልጆች የሚሰጠው ኃይል ነው፣ ክብር ነው፣ በረከት ነው፣ ተዘክሮ ነው፣ ፈጣሪውን ማሰብ ሆኖ ተሰጥቷል ማለት ነው። እኔ እንደው መስቀል በግልጽ ከመሰጠቱ በፊት ወደ ነበረ ታሪክ ልመልስ። ዳዊት የእስራኤል ንጉስ ነው። ክርስቶስ አልተሰቀለም፣ በዘመኑ አልተወለደም በስጋ። ዳዊት ቅባ መንግስት ተቀብቶ በረኝነቱ ማለት ነው ወደ ሳኦል ቤተ መንግስት ሄዷል፣ ወንድሞቹ ሊያ። በዚህ ሰዓት ፍልስጤማዊ ጎልያድ የሚባል ኃይለኛ ሰው ነበረ። እሱ እስኪ እኔ የሚያሸንፍ ከእናንተ አንድ ሰው ላኩ፣ አለበለዚያ እግዚአብሔር የላችሁ ብሎ ተገዳደረ። በዚህ ጊዜ ወደ እሱ መሄድ ስላልነበረ ማንም ስለፈራ ዳዊት ብቻ እሱን እገድላለሁ ብሎ ነበር ሄደ። አሁን ዳዊትን በደንብ መመልከት ይቻላል። እረኛ ነው፣ ህፃን ነው፣ በጣም ሰልፍ ከሚችል ሰው ጋር ነው እንዲቀጥም ሄደው። ሲሄድ ግን የያዘው ወንጭፍ ነው፣ አለቀ። አሁን የዳዊት ወንጭፍ ምንድን ነው? በጣም ትልቅ ጦረኛ የሆነ ሰው ወንጭፍ መግደል ይቻል? እግዚአብሔር ስለተሰደበ ለምን እግዚአብሔር ይሰደበ? ቅንዓት ነው። አሁን በወንጭፍ ውስጥ ያለው ግን ቅንዓት ነበረ። በወንጭፍ ውስጥ እግዚአብሔር ለምን ተሰደበ? ቅንዓት ነው። ስለዚህ እግዚአብሔር የተሰደበው ነገር ስወግዳል ነበረ ትልቁ ነገር ማለት። ስለዚህ ወንጭፍ ይዞ ሄደ፣ እንደሄደም ተሳካለት። ከወንጭፉ የወጣ ድንጋይ ያን ግዙፍ አካል ጣለች። መዝሙረኛ ዳዊት ታዲያ ምንድን ነው ያለው? እሱ ወድቅ በኃይል እግዚአብሔር ነው፣ በእግዚአብሔር ወደቀ። እኔ ወነጨፍ ባለ የወደቀው ግን በእግዚአብሔር ኃይል ነው ለእኔ ያለ። ስለዚህ አሁን የእግዚአብሔር ኃይል ምኗ ላይ ነበር? ወንጭፏ ላይ ነበር ማለት ነው። ወንጭፏ ላይ ከሚወነጭፈው ሰውዬ ላይ ያለ ተወንጭፎ ሄዶ ሲመታ ደግሞ ድንጋዩ ላይ የእግዚአብሔር ኃይል አለ። ይሄ ምስጢር ሆነ ማለት ነው። ስለዚህ እዛች ድንጋይ ላይ እነሱም አላመኑም፣ ያማያምኑ ስለነበሩ ማለት ነው። ስለዚህ ያችን ድንጋይ እናምጣ። ከዛ በኋላ ክርስቶስ ሰው ሆኖ ተሰቀለ አይደል? የተሰቀለበትን መስቀል ምልክት በሚያምኑት ሁሉ ኃይል ያለው አድርጎ ያቺ ድንጋይ ላይ እኮ ክርስቶስ አልተቀመጠም። እዛች ድንጋይ ላይ እኮ አልተሰቀለም። ክርስቶስ ያልተሰቀለበት ድንጋይ ዳዊት ሲወረውር ኃይል ሆና ከገደለች፣ ክርስቶስ የተሰቀለበትን የመስቀል ምልክት ኃይላችን ብሎ ለሚያምኑ ሁሉ
ስጋዊንም ሆነ መንፈሳዊ ጠላትን ማሸነፊያ ሆነ። ስለዚህ አሁን ወደ ቤተ መንግስት እናመጣው መስቀል ምንድነው ሲባል በሚያምኑት ላይ ሁለት አይነት ጠላት ይነሳል። ሁለት አይነት አንደኛው ጠላት እኛ በሚናውቀው የሚታይ ህሉናን የሚገዳደር ከባድ በሃይማኖት ምክንያትም በአገር ምክንያትም የሚመጣ ነው። ይሄ ግዙፍ እኛ የምናውቀው ሰው ሊሆን ይችላል። ስለዚህ አሁን ሰው ይሁን እንጂ ይሄን የሚመጣው ጠላት በሰውየው ውስጥ ግን ያደረ እውነተኛ ደግሞ ጠላት አለ። እውነተኛ ጠላት አለ። አሁን ለሰው ሰው ጠላት አይደለም አይደል? እንደዚህም ለሰናስበው ሰው ለሰው ጠላት ሊሆን አይችልም። እስከምንም እስከ ነገር ግን አንዱ ሚጠላ አንዱ ሚጠላ እንዲሆን በቃ ባንዱ ላይ አድሮ ጠላት የሚሆነው ሰው ሰይጣን ነው። ስለዚህ አሁን በቀራንዮ ላይ ክርስቶስ ሰይጣንን በመስቀል ስለ ድል የነሳው አሁንም ሰው ላይ የሚመጣውን ጠላት ማሸነፍ ይቻላል በመስቀል ብቻ ነው። ከዛ ውጪ ግን እኛ መልሰን ሰይጣን ነው የምንሆነው። እኛ መልሰን ሰይጣን ማደሪያ ነው የምንሆነው። ይህ ማለት ምንድነው ከተባለ አንደኛ ግዙፍ ጠላት ነው፣ ግዙፍ ጠላት ነው ለሰው። ሁለተኛ ደግሞ ረቂቅ ጠላት ነው። ግዙፍ የምንለው ጠላት ለምሳሌ በ3ኛው ክፍለ ዘመን የነበረው ቆስጠንጢኖስን ስንመለከት ንጉሱን የሌኒ ልጅ ነው መስቀል እንዲወጣ ትልቅ ጥረት አድርጓል። ስለዚህ አሁን እሱ ጠላቱን ለማሸነፍ ትልቁን ድል የሰጠው የመስቀል ምልክት ነበር። እሱ ምንድነው በዝንቱ ትምህርተ መስቀል ተመውጽ አራካ በቃ በህሉ በጸሰፋይ ተጽፎ ታየው። ያም ሲተረጎም የተጻፈው በጣም ይገርም በዚህ መስቀል ምልክት ጠላትን ድል ታረጋለህ ይላል። የሚመጣው ጠላት ግን ስጋ የለበሰው ስጋ ያለው ሰው ነው። ጠላት ሆኖ የመጣው ግን ጠላትን ታሸንፋለህ አለው ማለት ነው። ለምን ይህ መስቀል አስፈለገው ሲባል በጣም ከባድ ምስጢር አለው። ያኔ ቆስጠንጢኖስ በፈረሱም ላይ በዘይ ፍጦርም ላይ በምኑም ላይ መስቀል ምልክት እንዲደረግ አደረገ። ከዛ በኋላ ሲሄድ ቀጥታ እነዚህ ላይ አድረው ኃይል የሚሆኑ አጋንንት ስለሚችለው ነው መስቀል አድርጎ የሚሄደው ማለት ነው። ከዛ በኋላ ያን አድርጎ ሲሄድ መክስሚያኖስ ድል ሆነ ማለት ነው። በሰይጣን ኃይል ነበር የሚጓዘው። በነገራችን ላይ ሃይማኖት የሌላቸው አካላት ለጠላትነት ሲመጡ ብቻቸውን አይደለም የሚመጡት፣ ጣዖት የሚያመልኩ ናቸው። ስለዚህ በጣዖታቸው ላይ የሚያድረውን ሰይጣን እገዛ ጠይቀው ነው የሚመጡት። እሱም ኃይል ይሆናቸዋል፣ ሌላውን ለማጥፋት አይደለም የሚታገሉ። ስለዚህ ሌላውን ለማጥፋት ደግሞ በእነሱ አድሮ ስለሆነ የሚመጣው ሰው። አሁን አንድ አማኝ የሆነ ሰው የሚመጣው ጠላት ሁለት እንደሆኑ ነው ማሰብ ያለበት። ሰውየው የሰይጣን አድሬ በመሆን ጠላታችን ሆኗል፣ ሰይጣን ደግሞ በእሱ ላይ አድሮ ሁሌም ጠላታችን ነው ማለት ነው። ስለዚህ በዚህ ሰዓት ቆስጠንጢኖስ መስቀል ምልክት ተጠቀመ፣ ቀጥታ ጠላቶቹ እንድላደረገ ማለት ነው። ከዛ ጀምሮ ይሄ በውጭ ሀገር የተፈጸመ ቢሆንም እንኳን የኢትዮጵያ ነገስታት ግን ከነ ዳዊት ጀምሮ ያለን ስርዓተ መንግስት ይዞ ስለመጡ ሐዲስ ኪዳን ላይ መስቀልም ከተጀመረ በኋላ መስቀልን በጣም በሰፊ ይጠቀሙ ነበረ። ስለዚህ ቤተ መንግስት እና መስቀል ስንመለከት አማኝ የሆነ ንጉስ ከመስቀል ተለይቶ ያቅም በሐዲስ ኪዳን አማኝ የሆነ ካመነ በቃ መስቀል አለ ሁሉም ላይ። ለምሳሌ የኢትዮጵያ መሪዎችን ስንመለከት ቀድሞ ነገስታትን ስንመለከት ዘውዳቸው መስቀል ነው፣ በትረ መስቀል አላቸው፣ ዙፋናቸው ላይ አለ። አሁን እዚህ ገብቶ ማየት ይቻላል፣ አዲስ ነው ቤተ መንግስቱ ገብቶ ማየት ይቻላል፣ የቀድሞ ማለት ነው። ስለዚህ እስከ አፄ ኃይለ ስላሴ ድረስ መስቀል የተለየው ንጉስ አልነበረም ኢትዮጵያ ውስጥ መስቀል የተለየው ማለት ነው። ለምን ነበር አላማው? ያኔ ከቆስጠንጢኖስ ጀምሮ የነበረ በብሉይ ኪዳን ደግሞ የነ ዳዊት ዳንጋይ ላይ የነበረው ምስጢር፣ ኋላ ደግሞ ክርስቶስ በተሰቀለው መስቀል ላይ ምስጢሩ ነበረ። ስለዚህ በዛ ምስጢር ነው ኢትዮጵያ አሁን የትኛውም ጠላት ሊበግራት በጣም ያልቻለው። ለዚህ ነው ብዙ ጠላቶች መጥተዋል በጣም በሚገር ነገር ግን ያችን ድል ያደረጉት መስቀል ይዘው ነው የሚጓዙ፣ ታቦት ይዘው ነው የሚጓዙ። ስለዚህ መስቀል በጣም ኃይል ነበረ ማለት ነው። አሁን ላይ ቤተ መንግስት ስንመለከት መስቀል ጠፍቶ ልናይ እንችላለን፣ ግን ቀድሞ በነበረው ግን ቤተ መንግስትና መስቀል በጣም ትስስሩ በጣም የሚገርም ነበር። ሰይጣናዊ ከሆነው ጠላት ለመዳን የግድ መስቀል ያስፈልጋል። አሁን በቃ ሰይጣናዊ ከሆነው ጦር ማለት ነው፣ አለበለዚያ አይቻልም። ለምሳሌ አይምሮ ውስጥ የመስቀል እምነት የለም፣ በአፋም የምናሳየው መስቀል የለም። ከዛ በኋላ እኛው ብቻ እንጋፈጣለን የሚባል ነገር አይሰራም፣ በፍጹም አይሰራም። እና መስቀልና ቤተ መንግስት ውህደት አለ። መስቀልን በሚያምኑ ነገስታት የምትመራ አገር ሁሉ ጊዜ ለጦርነት ስትሰልፍ የግሌ ኃይል ብላ ብቻ አታምን፣ መስቀልን ፊት ለፊት። ለዚህ ነው በመጽሐፍም እኮ እንዲህ ተብሎ ተገልጿል። ቤተመንግስቱ ላይ ምዕመናን ወደ ጦርነት ሲወጡ ይላሉ፣ ስለ ሀገራቸው ስለ ሃይማኖታቸው እኮ ጦር እንደሚከተም ያሳያል። እንደዛ ሲሆን አለ ሲወጡ ወይ ወሩ ቅድመ መስቀል ይላል፣ ፊት ለፊታቸው ላይ መስቀል ያድርጉ ይላል። የሀገራችን ቤተክርስቲያናችን አናስ አንክር ብለው ሲወጡ ይላል መስቀል ያድርጉ እየጸለዩ ይሄዱ። ምክንያቱም ከዚያ ጠላቶች ላይ የሚመጣ ኃይል አለ። ያን ሰይጣን የሚያሸንፉት በመስቀል ኃይል ስለሆነ
ለዛ ስለዚህ ቤተ መንግስት ቀድሞ ጀምሮ በመስቀል የታወቀ ነበር ማለት ነው። እና መስቀል እናድርገው ማሸነፍ የተለመደ ነው እንዳልኩኝ ስጋዊ ግዙፍ ጣላት የሚታየው ነው የማይታይ በውስጥ አለ። አሁን ደግሞ መስቀል ይታያል የማይታይ ደግሞ በውስጥ አለ። ስለዚህ አሁን የማይታየው ኃይል የማይታየው ኃይል ይዋጋዋል፣ የሚታየው የሰው አካሉ ደግሞ የሚታየው ኃይል ይዋጋዋል ማለት ነው። በዚህ ምክንያት ውስጥ ያለውን ማሸነፍ የሚቻለው አልፎ መሄድ ነው። ለምሳሌ መስቀል ስንመለከት እንጨት ነው ሆኖ ነው ያደለ፣ ግን እኛ እየተመ እያለን ያለ ነው በመስቀል ላይ ተሰቅሎ ወዳለው ኃይል ነው እምናለው ማለት ነው። ያ ኃይል ነው የሚያጠፋው። ይሄው ዝም ብለን እንጨት ብቻ የምንለው አይደለም። ለምሳሌ ስዕል አድኖ ስናደርግ እኮ እዚህ ጋር ስዕል ሲታይ እመቤታችን እዚህ አይደለም እናገኛለን፣ ከስዕሉ አልፈን ሄደን ነው የምናገኘው። ይሄ መንፈሳዊ ምጥቀት ነው ወደዛ ልህቀቱ ማለት ነው። እና እዚህ ስዕል ላይ ብቻ ምንቆም ከሆነ ራሱ ወረቀት ላይ ነው የቀረው ነው ማለት ነው። በቀለም የሸበረቀ ወዘተ ነው እንዳይ እሱ ላይ አይደለም የምንቆመው። መስቀልም ስናይ እንጨቱ ላይ ብረቱ ላይ ብቻ ነው የምንቀረው። እዚህ መስቀል ላይ የነበረ የደም መንጠባጠብ ያንጠበጠው ኃይል ያኔ ደግሞ እግዚአብሔር ነው ብለን የዙፋኑ ነው ስንል ያኔ ነው። ልክ ለምሳሌ አንድን የወንድም ፎቶ ስንመለከት ልክ ወደ ወንድማችን እንደምንጓዝ ማለት ነው። እንደዛ ነው ጉዟችን። መስቀልም ስንመለከት ክርስቶስ ጋር የምንጓዝ ነው። ከዚያ የክርስቶስ ጠላት የሆነ ሰይጣን እነዚያ ሰዎች ላይ እነዚያ ጠላቶች ላይ ስለሚመጣ ያኔ እዚህ መስቀል ውስጥ ያለው ኃይል እዛ ያለውን ኃይል ይዋጋል ማለት ነው። በዚህ ሰዓት እነዚህ አቅም ያጣሉ ማለት ነው፣ ጉልበት ያጣሉ። በጣም ኃያላን ናቸው የተባሉት ሁሉ ይወድቃሉ። በእነሱ ኃይል ብሎ ሌላ እዚህ ያለ ነው ማሽን። ለዚህ ነው ቅዱስ ጳውሎስ በኤፌሶን መልእክቱ ላይ ምዕራፍ 6 እንዲህ ብሎ አስቀምጧል። ጦርነቱ ከማን ጋር እንደሆነ ሲገልጽ ስጋዊና ደማዊ አይደለም፣ ባየር ካሉ አጋንንት ጋር መናፍስት ጋር ነው ይላል። ስለዚህ መናፍስት ጋር ለመዋጋት ምን አይነት ጥይት ያስፈልጋል? መናፍስት ጋር ለመዋጋት ምን አይነት ገጀራ ያስፈልጋል? መናፍስት ጋር ለመዋጋት እዚህ አሁን ስለዚህ ሰው በእንደዚህ አይነት በግዙፍ አድሮ የሚመጡ ጠላቶች ጋር ይዋጋል። እንዲሁ ደግሞ ዝም ብሎ በማይታይ ደግሞ ከሚመጡ ህሊናን ከሚያባክኑ ጠላቶች ጋር ደግሞ ይዋጋል ሰው ማለት ነው። ዝም ብሎ ከሰው ላይ አድሮ የሚመጣ ሰይጣን አለ፣ ብቻውን ደግሞ በአየር ሆኖ ደግሞ ህሊናችንን አይምሯችንን የሚያስጨንቅ ሌላ ነገር ውስጥ ይከታለን። እሱን ሁሉ የምናስወግደው በመስቀል ምልክት ይሆናል። ስለዚህ ሰው ሲፈጠርም እንዲሁ መስቀል ነው። ስለዚህ የሚጠቀመው ኃይሉን መስቀል ነው። በዛ ነው ነገሩ። ስለዚህ ቤተ መንግስት ቀድሞ ምን ነበር መስቀል ጋር ያለው ቁርኝት ሲባል በጣም ግምታል አማኞች ናቸው፣ መንግስት አማኞች ናቸው። ስለዚህ አሁን ያለው የሴኩላር አስተሳሰብ አንድ ሰው መሪ ከሆነ ከኔ በላይ መሪ የለም ብሎ እንደሚያስብ አይደለም። ቀድሞ መሪ ሲሆኑ ታጅ እንደሆነ የሚያስበ ሌላ መሪ ያላቸዋል። ክርስቶስ ነው ተጠሪነታቸው ለእግዚአብሔር ነው። አሁን ግን በዚህ ዘመን የሴኩላር አስተሳሰብ ላይ እኮ ተጠሪነቱ ራሱ ለፈረንጅ ነው ሊሆን የሚችለው እንጂ ለእግዚአብሔር የሚሆን የለም። ታዲያ አሁን መስቀል ሊስ ግን አይዋጣው፣ ምክንያቱም ተጠሪነቱ ለባይዳን ስለሆነ ማለት ነው። እና መስቀል ኃይል የሚኖረው ስናምን አምኖ በሚቀበሉ መሪዎች ላይ ግን በጣም መስቀሉ ኃይል ይሰራ ነበረ ማለት ነው። እንግዲህ ደመራ ለመጀመሪያ መስቀሉን ለማግኘት ነው መጀመሪያ ደመራ የተጀመረው። ቅድስት ሌኒ በሶስተኛ ክፍለ ዘመን የነበረች የንጉሥ ቆስጠንጢኖስ እናት ነው። መስቀልን ለማግኘት ተስለ ነበር። እውነት ነው፣ መልካም ስለት ነው። ክርስቲያን አማን እንዲህ አይነት ነገር ባገኝ እንዲህ ያደርጋል ብሎ መልካም ስለት መሳል አለበት። እሷም ተሳለች፣ ያው እንደተሳለች ሆነላት ማለት ነው። ከዛ በኋላ መስቀሉን ለማግኘት የአይሁድ ቀብሮት የነበረው ሶስት ተራራ አድርጎ ስለነበር መልአኩ ቅዱስ ሚካኤል ነው የነገራት። በቃ ደመራ አድርገሽ ባንጫ ምሪበት፣ ከዛ በኋላ ጢሱ ያረፈበት መስቀሉ ያለበት ነው ምልክት ማለት ነው። ከዛ በኋላ ደመራ አድርጋ አሰባስባ አቃጠለች፣ እጣን ጨመረችበት፣ ጢሱ ያረፈበት መስቀሉ የተገኘበት ሆነ ማለት ነው። ከዛ በኋላ ይሄ መስቀል ለመገኘት ነው ምክንያት መጀመሪያ የተደረገው ደመራ። ውስጥ ምስጢሩ ግን ምንድን ነው? በመስቀል ሁሉ አንድ መሆን ያሳያል። ደመራ ማለት አንድ መሆን ነው። ቤተክርስቲያን ደመራ ስንል አንድ መሆን፣ ምድራውያንም ሰማያውያንም አንድ መሆን ነው። አሁን በመስቀል ነው ምድራውያንም ሰማያውያንም አንድ የሆኑት። ደመራ ስትተረጉም ራሷ አሁን የእንጨት መደመር ብቻ አይደለም የሰው አንድ መሆን ነው የምታመለክተው። የእንጨት ብቻ አይደለም፣ አንድ ላይ ሆኖ እሳት ሲነድ ማየታችን የቤተ ክርስቲያኗ የሰማያውያንና የምድራውያን ህብረት፣ መንፈሳዊ እሳት የሚቀጣጠልበት ህብረት ነው። ስለዚህ ይሄን ህብረት ሁሉ ነው የሚሰብክልን ማለት ነው ደመራ መደመር አንድ መሆን ማለት ነው። በቃ እንደተደመረ ስጋ ዚአነ ማለት ከእኛ ስጋ ጋር አንድ ሆነ፣ ደመረ መለኮቶ መለኮቱን ከእኛ ስጋ ጋር አንድ አደረገ ማለት ነው። ስለዚህ ደመራ ስንል ሰማያዊ መላእክት፣ ምድራዊ የሰው ልጆች፣ ከዛ እግዚአብሔር አንድ የሆን ነበር ምስጢር ተተረጎመ ማለት ነው። ስለዚህ ይሄ ደመራ ያኛው ምሳሌ እንጨት ላይ የምናየው በእኛ ህይወት ውስጥ ሊገለጥ የሚገባ ነው። እስከ ዘመናችን መጥቶ ደግሞ በአውደ ርዕይ ወይም በሚታይ መንገድ ትገልጻለች ቤተክርስቲያን። ሁልጊዜ ትውፊት አልተውም፣ ምክንያቱም የሆነ መንገድ ላይ ይቆም አይደለም ቤተክርስቲያን አስተምሮ፣ ቀጥሎ የመጣ የሆነ ጊዜ የተጀመረም አይደለም።
የነን ቀድሞ የነበረው አሁን ድረስ ይመጣል ከዘቀቀላ ምን ጨይለም ነው ከተቆረጠ ከት ይመጣል እንደዛ ልክ እንደዛ ከዚህ ጀምሮ ያለው እንዲህ ነው የሚወደውና አሁን ድረስ ደመራ እየተካሄደ ይገኛል። ነገር ግን ይሄ ደመራ እንትኑ የመስቀል በዓል አከባበር ሰዓቱ ግን እነዚህኛ ከሚፈልገው ነገር ግን ይወጣ ነው። አሁን ቀድም ያለው ለምሳሌ ደመራ አንድነት ነው ያለው እየቆየ ከሰው ዝም ብሎ ሊሰራሰብ ይችላል ደመራ ብሎ እንትሊል ይችላል አይደል ግን ወደ ዓለማዊነት እየሄደ ነው መርሳይ ይዘቱን እየለቀቀ ነው በዓልነቱ እነዚህኛ በዓል የሚሆነው በዓል የሚሆነው በትክክል መንፈሳዊ ሆነ መስቀልን የክርስቶስ መከራ ያሰልበስ እናከብ በመስቀል መዳናችንና ከሱ ጋር መታረቃችን ያሰልበስ እናከብ ነው እንጂ አሁን ግን የሚከበረው ሰው ነው የሚሆነው። በዚህ ብዙ ጊዜ በዓላት የሰው መከበሪያ ሁሉ ይሆኑ ይገኛሉ የበዓሉ መከበሪያ የሚታየውና ብዙ ሰው ጥምቀትም ሲመጣ መስቀልም ሲመጣ ከብሮ የሚመለሱ ሰዎች ናቸው። እንዴት ብለው ከብሮ ማለት ብዙዎቹ ተወዳድሰውበት ተሞጋግዘውበት ራሳቸው ተከባብሮበት የሚተላለፍ መሆን የለበትም። ብዙዎቹ ደግሞ መተያያረውታል በዓል ሲመጣ ሰው በዛ ስለሚወጣ ብሎ ስለሚወጣ እግሬ ዳይት ልብስ ለብሳለች ለብሷል ለመባባል ብቻ የሚደረግ ቢሆን መጥቷል። ሌላ ደግሞ አሁን ደግሞ እንዲያውም በጣም በጣም የሚገርመው በዘፈን የሚከበር ቢሆን መጥቷል ደመራ ማለት ነው። አሁን ደመራ መስቀል ነው መስቀል መከራ ነው። ስለዚህ አሁን መከራ እያል መከራው የሚታሰብበት ቀን ብለን አክብረን መልስን ደግሞ በዘፈን በመጠጥ እንዲያውም በስካ ብዙዎች በዝሙት የሚከበር ሆነ ስለት የዛሬ ዓመት በቃ ከርበየው ሳክን እንሰክራለን ብለው ይኸው ወጣቶች ላይ እየተፈጠሩ ይገኛሉ። ከዚያም ደመራ ይዞቱ ለቋል ነው ምክንያቱም ሲሰክር ከአንድ ነው እየወጣ ነው እየተደመራ ነው ወደዚህ ወደ ህብረቱ ወደ መርሳዊ ህብረት እየወጣ ነው እየተገነጠለ ነው ማለት ነው ወደ ግል ክፋት እየወሄደ ነው። እና ይህን ሁሉ ደግሞ ይህን ማየት አልፈልግም ያሉ ደግሞ የሚመነናውን ደግሞ ከቤተ ክርስቲያን አስተምሮ የመስቀል በዓል አከባበር ተለይተው በቤታቸው ብቻ እንዲያከብሩ እየተገደዱ ይገኛሉ ብዙዎች። ይሄን መመለስ የምንችልበት ወደ አንድነት መምጣትና ኃይል ሊኖረን ይገባል። ወጣቱም አይኑን ከፍቶ በደንብ ዝንልቡናው አስተውሎ ማየት አለበት። ምለው የሆነ ነገር ሲበላሽ ትተን መሸሽ እንፈልጋለን። ለዛ ነው ግለኝነት የተጀመረ። በቃ እዚህ ላይ ዘፈን ላይ ከመገባ ጫጫታው ላይ ከመዛ እንዲከምን ይልና መነሳዊ ይዘቱን ሲለቅስ ራሱን ለማዳን ሲል ይሸሻል። ስለዚህ እንደዚህ አይነቱን ብዙ ጊዜ በአንድነት ሆኖ መቅረብ የምንችልበትን ስራ መስራት እርግጥ የራሷ የመሆኑ ሁሉ ድል እየቀረ ይገኛል። ማስቀበሉ በሌሎች እንዲከበሩ ሁሉ የሚደረግበት ነገር ላይ ፈተናው ከባድ ነው እና ስለዚህ በሰዎችም በግለኝነት ብቻዬን ከሚሉ ይልቅ ወደ አንድነቱ መጥቶ የተሰማ ስርዓት ተጠብቆ ከተበላሽም ለምን የሚሉ አካላት የሆነ የመዋቅር ጠባቂዎችም በደንብ ሊሰሩበት ይገባል። ዝም ብሎ መወቃቀሻ ሳይሆን የቤተክርስቲያን ፈተና የሚታሰብበት እኔ እንዲህ እንዲህ አይነት ዘመን ሲመጣ በጣም በነገራችን ላይ የአደባባይ መከበሩ ባለት የደስታ ጊዜ ናቸው። እውነት ለመናገር እንጂ እንዲህ አይነት የልቅሶ ዘመን ላይ በቃ የራሱ የሆነ መፍትሄ መውሰድ የሚቻልበት ሁሉ ቢኖር ደስ ይለኝ ነበር። ሌላ ቦታ መስቀል አይከበርም። ህዝቡ ተፈናቅሏል፣ ተሰዷል፣ ሊቃጠሉ ተጋግሏል፣ ሞቷል። ስለዚህ የለች ማለት ነው። በጊዜ ነት የልቅሶ ዘመን አሁን ወትን መጨፈርና ባይኖርስ ወደ መለቱ ይሄዳል። ለምን ቤተክርስቲያን የታለች? የታለች? እናንድ ሰው ብቻ ነው ቤተክርስቲያን የሚባል አለ። በተለያዩ ሰሜኑ ክፍል፣ በተለያየ ደቡብ ክፍል፣ በወይት ቦታ ምናል እያለቀሱ የሚሉበት ወቅት ነው። ስለዚህ አሁን ቤተክርስቲያን እንዲህ አይነት ዘመን ሲሆን ሀይሏን የምታሳየ አናከብር ማለት ሁሉ ምትችል ነበር። በውስጧ የሆነ ምስጢሯን አድርጋ ከዛ በሰላም ዘመን የምታከብርበት መንገድ ሚጠጣ ሁሉ ማድረግ ምትችልበት ቢኖር መልካም ነው ላለ ግን ማለት ዘመን እውነት ነው። አሁን ቤተክርስቲያን እዚህ ላይ ስለተከበረች እዚህ ያለ ሁሉ የሚያውቀው ደስታ እንደሆነ እንደዛ አይደለም። መከራ ከሆነ አንድ መከራ ነው። በቃ አንድ ናት ቤተክርስቲያን የደረሰ መከራ ሁሉ ላይ መድረስ መቻል አሀቲ ናት ብለናል ይሰማታል። ስለዚህ እጄ ስለታመመ ሌላው እጄ መጨፈር የለበት። አንድ እግሬ ታሞ ሌላ እግሬ መጨፈር የለበት። ያ ማለት ሰማይ አይሰማኝም እንደማለት ነው። ስለዚህ አሁን ነገር በመስቀል ሰው ሲጨፈር መስማት አልፈልግም። ይሄ ሲባል ምንድን ነው? ምዕመናን ወደ አንድነት የሚመጡበትን መንገድ በመዋቅር በኩል መሰራት መቻል አለበት ነው እንጂ እንዲሁ እንደ ግለኝነት ግን ቤተክርስቲያን አንድነት የመውጣት ዝንባሌ ያላቸው ሰዎች ግን በዚህ ምክንያት ሸሽተው ብቻቸውን ነገ ላይ ወደ ብቻ ወደ ግለኝነት የሚሄዱበት መንገድ እንዳይመጣ ጥንቃቄ ሊያደርጉበት ይገባል። ምንድነው ማተር በአራት ነው ዘመን ያይቆብ ዘል በረዳ ይሄ ነው ያመኑና ያለመኑ በመለያየት ማለት ለመለየት መጀመሪያም ተጠቀመ። ከዛ በኋላ ግን ማተር በራሱ ክርስቶስን በቃ መንገልጽበት መስቀል ሆኖ ቀርቷል። ስለዚህ ማተር ማለት ነው። ከዛ በኋላ በቃ ይሄኛው እየቆየ መስቀል መግለጽ ከዛ መስቀል መበጠስ ሙሉ ክርስቶስን መካድ እንደሆነ ታሰበ። ከዛ ምክንያቱም እምነታችን በአፋ መንገልጽበት ስለሆነ ማለት ነው።
በአፋም ነው የምንገልጸው። ብዙ ጊዜ መስቀል ልቤ ውስጥ ነው እዚህ ባላረገስ የሚባል ነገር የምታስረ የዚህ ዘመን ሴኩላር አስተሳሰብ ሃይማኖት አለው ማለት አለ ሴኩላር ነው ነው ብረግረክ ለ በሴኩላር መስቀል ሊኖር አይችልም ሲጀመር ማለት ነው። እና ስለዚህ ይሄ አባቶቻችን እንደሚጠቅም አምነውበት ነው የሰጡን አይደለ? መስቀልን መተው ክርስቶስን መተው ስለሆነ አለማረጋችን ወይም ደግሞ ማተ መበጠሳችን ክርስቶስን ካድን ብሎ እንደ መስበክ ጭምር ነው የሚቆጠረው ማለት ነው። ይሄ ዝም ብሎ አይደለም፣ በልቤ ነው ምናምን የምንለው አይደለም። ከልብ አስበና መንቋርጠው ከልብ ነው የሚወጣው መቁረጡ ማለት ነው። ስለዚህ አንድም ሰው ለምሳሌ እየካደ ራሱ አይ በልቤ ደህና ነኝ ሊል ይችላል ማለት ነው። እና ነገር ግን ይሄ ሴኩላሩ ዓለም እና መስቀልን ስንመለከት ምስራቅና ምዕራብ ናቸው። ሴኩላሩና መስቀል ከምስራቅና ምዕራብ ማገናኘት አይቻልም፣ ሰሜን ደግሞ ማገናኘት አይቻልም፣ ሰማይና ምድር ማገናኘት አይቻልም። ሴኩላርና መስቀል በጣም የተራራቁ ናቸው። አይሆን ሴኩላር ስንል ሃይማኖት የሌለ አይኖሮ ማለት ነው። ምንገው ሃይማኖት የሌለ ከሆነ ደግሞ መስቀል በምን ሊያምን ይችላል? እዚህ ከያዝኩት መስቀል ላይ ሀይሉ እግዚአብሔር አለ፣ በዚህ መስቀል ምክንያት ሞት አለው ብሎ ማሰብ ሰማያዊነት ነው። ይሄኛው ደግሞ ምድራዊ ምቾትን ነው የሚያመቻቸው። ምድራዊ የሆነ ተድላን ነው፣ ለሆድ አደርነትን ነው፣ ስግብግብነትን ነው የሚዘው። እዚያው መስቀል ደግሞ ስግብግብነትን አይፈቅድም፣ በጣም ይጣላሉ። ይሄኛው አሁን ምቾትን ነው፣ እኛሉ መከራ ነው። አሁን እንዴት ማስታረቅ ይቻላል? በምንም አይቻልም። ውሃና እሳት ነው የሚሆነው። ስለዚህ አሁን በቃ ሁል ጊዜ እሳት ውሃን ይፈታተናል፣ እሳት ደግሞ ውሃ እሳትን፣ እሳት ውሃን ነው የሚፈታተን። ምንድን ነው ይሄ ማለት? እሳት ያፈለዋል ውሃን፣ ጠላቱ በሌላ ነገር ካገኘ አይምረው። ውሃ ደግሞ እሳትን ያጠፋዋል፣ እየታወቀ ነው። በቃ እንዲህ ነው በቃ ሴኩላርና ማተ ወይም መስቀል ምንለው ማለት ነው። እና መስቀል ክርስቶስ መከራ የተቀበለበት ዓለምን ያዳነበት አይደለም። ሴኩላር ደግሞ ዓለምን ለማጥፋት የተነሱበት ፍልስፍና ነው። ስለዚህ አሁን ዓለምን ያዳነበትና ዓለም የሚጠፋበት አንድ ሊሆኑ አይችሉም፣ አይስማሙም። ለዚህ ነው አሁን ክርስቲያን ነኝ ያሉ መስቀል ያላቸው ራሱ መስቀሉን አድርጎ ሴኩላር ግን እየሆኑ ይገኛሉ። አሁን መስቀሉ ላይ ቦታ የላቸውም። አሁን እነዚህ ራሱ ዝም ብሎ ለምሳሌ እንጨት ላይ የሆነ መስቀል ማንጠልጠል ይቻላል፣ እንጨትም ላይ ራሱ ማድረግ ይቻላል። ልክ እንደዛ ነው የሚሆነው። በውስጡ ሴኩላሩ ለሰው ቦታ የሌለው፣ ለሃይማኖቱ ቦታ የሌለው፣ ለቤተ ክርስቲያን ቦታ የሌለው ነገር ግን መስቀል አድርጎ እንኳን ቢታይ ውስጡ ከተሰለመ ሴኩላሩን በጣም ተቆጣጥሮ ያለው። አሁን መስቀላችን ከውስጥ ጀምሮ ያለ የሚገለጥ እንጂ ከውጭ ብቻ የሚቀር ስላልሆነ ማለት ነው። እንደዛ ነው። ስለዚህ አሁን እኮ አንድ ሰው መስቀልን እንዲህ አድርጎ ሲያማት በውስጥ እኮ አለ ማተው። ይሄ ማማተ የሚባለው መስቀለኛ ህይወት አለ ውስጡ ላይ። የክርስቶስ መሰቀል ስቅለተ ህሊና፣ የህሊና መሰቀል በውስጡ ይታየዋል። ሴኩላሩ ይህን ቦታ ይዝና በላይ ቢያመትም እንኳ ይሄ አሁን ለምሳሌ እኛ ውስጥ እኮ ሴጣን ቢኖር ብናናት ቤት ይሄዳል። በውስጥ አለ። ሴጣኑን ተሸክመ ነው ሴጣን ማስወገድ አይቻልም። ሴጣን የሌለው ሰው ነው ሲያማትብ ሴጣን የሚያባረሩ። ይሄ በጣም ሰው በግልጽ የማያውቀው ጉዳይ ቢኖር በጣም ይገርመኛል። አሁን መስቀሉን አንድ ሰው ካህን ሆኖ እኮ መስቀል ሊይዝ ይችላል። መስቀሉ ይባርካል፣ አዎ። መስቀሉ ዱብ ይፈውሳል፣ አዎ። መስቀሉ ሙት ያስነሳል፣ አዎ። ታዲያ ለምንድን ነው አሁን ካህናት መስቀል ይዘዋል? ለምንድን ነው የማይፈውሱት? ለምንድን ነው የሆነ ነገር ማያረጉት? ካለ ሰይጣኑ ከሰውየው ላይ ልቅ ይችላል። በቃ ምግባር ከሌለ እምነት ከሌለ ሊሆን አይችልም። እንደዛ ነው። በእምነት ውስጥ ነው ያለው ይህ መስቀል የሚሰራው። ለዛ ነው ለምሳሌ ብዙ ጊዜ አጋንንት ሲለፈልፉ ወዘተ ምናምን ይታያል አይደለ? በተለያየ ቦታ ላይ እዚያ ሲለፈልፉ ሲታይ ሁሉ አሁን ብዙ ጊዜ ሰይጣንን እውነት ገዝተ ነው የሚመስለን አጋጣሚ ይታያል አይደለም? ይህ ከባድ ፈተና ነው። በነገራችን ላይ አንድ ሰው መንገድ ይዞ ቀርቦ ራሱ ያስለፈልፍ መስማት ብቃት እንዳይመስል አይደለም። ሴጣን ከለፈለፈ እውነት አይደለም፣ ሲገሰጽ ብቻ ነው እውነት የሚሆነው። ተገስጾ ሲወጣ እንጂ ከለፈለፈ እየገዛ እንጂ እየተገዛ አይደለም። በቤተ ክርስቲያን ሴጣን ማስለፍለፍ ጽድቅ አይደለም፣ ሴጣን መገሰጽ ነው ጽድቅ የሚሆነው። ሴጣን ገሰጸ ውጣ ብለን ማስወጣት ይቻላል። ይሄ ከሆነ እውነተኛ እምነት ነው፣ እውነተኛ ኃይል ነው። እያስለፈለፉ እኔ እንዴት ነኝ፣ እስኪ ስለ እኔ መስክር፣ እስኪ ተናገር፣ ከየት ነበርክ፣ ከየት መጣህ እያሉ ማስለፍለፍ ግን የፕሮቴስታንትም ያደርገዋል። ምን ችግር አለ? ይህ ከእነሱ ጋር ፍቅር እንደመጀመር ነው የሚቆጠሩ። እነሱ ስለ እኛ ይመሰክራሉ፣ እኛ ሰዎችን እንገዛለን፣ እንዲሁ አባገሌ እኮ ሴጣን ያስለፈልፋሉ ተብሎ መወደስ ብቻ ነው የሚያተርፈ። ይሄ ደግሞ እየገዛ ነው ማለት ነው ሴጣን በራሱ። ስለዚህ አሁን እኔን አስመስግኖ እኔን በወዳሴ ከንቱ እየጣለኝ ነው ማለት ነው። ሌሎቹ ደግሞ እኔ እንዲያመልኩ እያደረገኝ ነው ማለት ነው፣ በዘዋዋሪ ማለት ነው። ስለዚህ መስቀል በሴኩላሩ ዘመን ራሱም ሊጨብጠው ይችላል። በቃ መስቀሉ ሊማርክም ይችላል። ያመትባል ስታዩት አይደል? እየሸወደ ነው ያለው ማለት ነው። በሴኩላሩ በጣም አደገኛ ነው፣ እያማተበን ጭምር ነው የሚታየው እሱ ማለት ነው። አሁን መስቀል ጠላት ነው፣ መስቀልም የሱ ጠላት ነው። ግን ጠላት ሲያደርግ ይታያል። ከእኛ
ሴኩላርነት የተነሳ ነው ግን ሃይማኖት አልባነት የተነሳ ነው። ስለዚህ በሴኩላር ዘመን መስቀል አሁን ለምሳሌ በተለያየ ድርጅት ስራ ላይ ስትመለከቱ መስቀል ማድረግ አይቻልም። የሆነ ግልጽ መስቀል አድርጎ ሲሄድ ይቃወማል አይደል ሰው? ለምን ነው የተቃወመው? ለምሳሌ እኔ መስቀል አድርጌ አንድ ሚኒስተር ወይም የሥራ ኃላፊ የሆነ ሰው አይን አርጋ አትይ ቢለኝ ቆይ ይሄ ሰው እኔ ጋር ያለው መስቀል እንዲጠል ይሆን ምንድን ነው? እዚያ ነው አሁን ምንድን ነው? ቢሮን ይጎዳዋል? ስራ ይጎዳዋል? ይሄ እኔ ጋር ያለው ይጎዳል? ምንም የጎዳው ነገር የለም። ግን ለምን ጠላ? ሴኩላር ስለሆነ ብለን እንደሚያስበው ለምን ልክ ከአይኑ ጋር ሲያይ ከውስጥ ያለው ጥላቻ ይገልጽበታል። ከውስጥ ያለው ደግሞ የሚጠላው ደግሞ እሱ ሳይሆን በውስጥ ያለው ሰይጣን ነው ማለት ነው። ስለዚህ አሁን ሰይጣንና ሰው ልጅ ነው ራስ ስለሆነ ለዚያም መስቀልና ሴኩላር በጣም አደገኛ ርቀት ውስጥ ነው። ስለዚህ ኦርቶዶክሳውያን ሴኩላር ውስጥ ሆነን መስቀልን የወደድነው እንኳን ብንመስል እንደራቀ ነው ማሰብ ያለብን። አሁንም በመንግስት ዙሪያ የተ መንግስት እንኳን ብንመለከት መስቀልን ከሚጠላ አንድ መንግስት ውስጥ ሆኖ እንዲታይ የሚያደርገው አንዱ የዚህ ሴኩላር አስተሳሰብ ነው። ከመስቀል ጠላቶች ነው የሚመጣው አስተዳደር መሪነቱ ከዛ ስለሚመጣ መስቀል ሊገና አይችልም። አሁን ለምሳሌ እንደ ዓለም አቀፍ መስቀል አከባበር ተውሎ ተጀምራል ነው ዓለም መስቀል ይወደ አይ እነዚህ ሁሉ ቀንዶች ናቸው። ለይ በጣም ይገርማል። አሁን ዓለም አቀፍ ዩኔስኮ ተመዘገበ መስቀል ተባለ። እውነት መስቀል የተመዘገበው እንዴ በዓለም እውነት ነው? እኔ ወንድ እውነት መንፈሳዊ ስንመለከት አይናችን ከፍተን ስናየው ዓለም አንድ መጨረሻ በቃ መስቀል ተቀብሎ ያለ ግን መስቀል በዓለም ተመዝግቦ ተባለ አይደል? የትኛው መስቀል? ጭፈራው ነው? ዘፈኑ ነው? ምኑ ነው የተመዘገበው? በጣም ከባድ። አሁን ለምሳሌ ላሊበላ በዓለም ላይ ሲመዘገብ ምን ሆኖ ነው የተመዘገበው? ቤተክርስቲያኑ ነው? አይደለም። ቤተክርስቲያኑ አይደለም፣ ቅርሱ ነው። ለዚያም ህይወቱ አይደለም የተመዘገበው በዓለም ላይ ህንፃው ነው። ዘሩ መስቀል የተመዘገበው ህይወቱ አይደለም፣ ዘፈኑ ዘፈን አድርገውታል። ስለዚህ መቀኝና ስለዚህ ሴኩላር አለምና መስቀል ሊገናኝ አይችልም። ዓለም እስኪያልፍ ድረስ መስቀል በዓለም ላይ በሚያምኑት ብቻ ሲወደድ በሌሎች ዘንድ ጠላት ሆኖ መኖሩ አይቀርም ማለት ነው። ቅዱስ ጳውሎስ እኮ ወደ ቆሮንቶሶች አንደኛ ቆሮንቶስ ምዕራፍ 1 ቁጥር 23 ላይ የመስቀሉ ኃይል ለሚጠፉት ሞኝነት ነው፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው። በቃ ለቃ እምነት ነው። የክርስቶስ መከራውን አሁን እዚህ ያሳው መስቀል እያለ ማለት ነው። ስለዚህ መከራውን ስናስብ ያለ መስቀል አይደለም፣ መስቀልን ስናስብ ደግሞ ያለ መከራው አይደለም። ብዙዎች ሞኞች ግን መከራውን እንጂ ታዲያ ይሄን መስቀል ነው እንዴ ሊሉ ይችላሉ። ይሄ መስቀል መከራው የምናይበት ነው። እስካሁን መስቀል ምልክቱ ባይኖር ኖሮ ተሰቅሎ ሁሉ ማን ያምናል? ምልክቱ እንዴት ሊያን ጠብቃ እዚያ ቆይተ አይደለ እንዴ መስቀል ሁሉ መናገር የተቻለ? እሱ ምልክት ከጠፋ ምኑ መስቀል ይባላል? ለምሳሌ በምን እንደተሰቀለ ማወቅ ይቻላል? አይቻልም። በቃ መስቀል መስቀል ከዛ ወደ በመስቀል አምኖ ይኖር ግን አሁንም ህይወቱ መስቀል ነው፣ መከራ ነው። በመከራ አልፎ መንግስቱን ይወርስበት ከተሰቀለው ጋር የሚገናኝበት አሁንም ነገም ህይወቱ ይሄ ነው ማለት ነው። ሲጀምር መስቀልን ያስገኘው ፍቅር ነው። መስቀልን ያስገኘው ፍቅር ነው። መስቀል ደግሞ የፍቅር መግለጫ ነው። ፍቅር መስቀልን አስገኝቶ መስቀል ፍቅርን ገለጠ ማለት ነው። ስለዚህ ማለት ምንድነው? እግዚአብሔር ዓለምን ቢወድ ነው ወደ ዓለም የመጣው። ስለዚህ ፍቅር ክርስቶስን ሳበው ከዛ በኋላ ወደ መስቀል አደረሰው። ስለዚህ መስቀል ተገለጠ በፍቅር፣ መስቀል ደግሞ በራሱ ደግሞ መልሶ ፍቅርን ገለጠ። ሲሰቀል ደግሞ መልሰን ስለኛ ነው ብለን ደግሞ ስለ ፍቅሩ አወቅን ማለት ፍቅሩ ተገለጸልን ማለት ነው። ስለዚህ አሁን ፍቅሩ የገባው ብቻ ነው መስቀል ሊያውቅ የሚችለው። የእግዚአብሔር ፍቅር የማይገባው በፍጹም መስቀል ሊያውቅ አይችልም። መስቀል ሊያውቅ አይችልም። በእኛ ላይ የነበረው የጥል ግድግዳ የፈረሰው በመስቀል ነው። በፍቅር በተገለጠው መስቀል የጥል ግድግዳ ሲፈርስ ፍቅር ደግሞ በዛ ውስጥ ተገለጠ ማለት ነው። ከዛ ሰውና እግዚአብሔር ፍቅራቸው ተጀመረ ማለት ነው። ግድግዳ ነበር እግዚአብሔር ሰውን እንዳያይ ማለት በምሕረት እንዳይመለከት፣ ሰው ደግሞ እግዚአብሔር እንዳያይ በሃይማኖት እንዳይከተል አድርጎ የነበረ የጥል ግድግዳ የፈረሰው በመስቀል ነው። ስለዚህ መስቀል ፍቅር የተገለጠበት በፍቅር የተገለጸ ኃይል ነው ማለት ነው መስቀል። ይህንንም በዮሐንስ ወንጌል ምዕራፍ 15 ላይ ራሱ ሲገልጽ ከዚህ በለጠ ፍቅር የለም፣ ራሱን ለወንድሙ አሳልፎ ከመስጠት ከዚህ በለጠ ፍቅር የለም ብሎ ገልጾ ነበር። ራሱን አሳልፎ መስጠት ደግሞ መስቀል ላይ ነበር የተገለጸው። ስለዚህ ይህ ደግሞ ፍቅር ነው ብሎ ተርጉሞታል። መስቀል በራሱ መከራ ነው። መከራን ስለሌላው ስንቀበል ፍቅርን ገለጽን ማለት ነው። በፍቅር ምክንያት ወደ መከራ እንደርሳለን። ስለዚህ እንዲህ ሆነን ወደ እግዚአብሔር የቀረብንበት እና የተራራቁ መላእክትና ሰዎች የተገናኙበት መስቀል ከሆነ አሁን እንዴት ነው መስቀልና ፍቅርን እኛ አማኞች ልንረዳ የምንችለው ከተባለ
ክርስቲያን መስቀልን የሚተረጉመው ለወንድሙ ራሱን አሳልፎ በመስጠት ነው ወንድሙ መግደል አይደለም የሚገልጸው። ስለዚህ አሁን ኢትዮጵያ ውስጥ የተከሰተ አሁን ትልቅ ከባድ ክርስቲያን ሲገድል ማየት መስቀል ምን እንዳልነበረን ቅድም ያልነው ሴኩላር በውስጣችን ስለነበረ እንዲገዳደል ያደርገው ይሄ። ስለዚህ አሁን የመስቀል ትርጉም ስላለወቅ ነው። ስለሌላው ራሱን አሳልፎ መስጠት የሚገባው ክርስቲያን ወንድሙን የሚገድል ሆኖ ማግኘት በጣም አደገኛ ነው። ስለዚህ ዘመኑን ስንመለከት አሁን ዘረኝነቱ፣ እርስ በራስ መገጫጨቱ፣ መገፋፋቱ ሁሉ አሁን የመስቀል ትርጉም አለ መግባት ነው። መስቀል አንጠልጥሎ ይጣላል አይደለም? አንሰ ይመተዋል፣ ይሳደበዋል፣ መግብ ነገር ሊያደርግ ይችላል። ስለዚህ አሁን ይሄ መስቀል አይደለም በሱ መስቀል ነው ብሎ ሊያስር ይችላል። ቅር እንዳይለው ያደርገው ሊሆን ይችላል። ሲጉር አደረገኛ ነው ቅር እንዳይለው የሆነ ነገር ግን ያደርጋል። እንደዛ አድርጎ ነው ያደርገ እና ፍቅር ግን እንዳይኖረው አድርጎታል። ፍቅር የሌለው ከሆነ ግን መስቀል ማይባልም ማለት ነው። ስለዚህ በዘመናችን ላይ ያለውን ነገርም መፍታት የምንችለው አሁንም ወደ ቀደመ ክብራችን ለመመለስ ፍቅረ ክርስቶስን ስንይዝ፣ ያኔ የመስቀል ፍቅር ይገባናል። ከዛ በኋላ የወንድማችን ፍቅር ይገባናል። ከዛ በኋላ እውነተኛ ሰው ሆነን ለመቀጠል እንጀምራለን አንድ ብለን። አሁን ኢትዮጵያ ውስጥ አንድ ብሎ ካልተጀመረ ሀገር አንድ ማለት አይቻልም። አንድ ብለን ካልጀመርን ማለት ነው በቃ። ስለዚህ አሁን ዓለም በሙሉ ታሟል በጽኑ ህመም። አሁን መስቀል ያስፈልገዋል። ለታመመ ደግሞ ፈውሱ መስቀል ነው። ዓለም ታሞ በመስቀል ሜዳ ነው። አሁንም እንደገና ታሟል። ከዚህ በኋላ የሚሰቀል ክርስቶስ አያስፈልግም። ከዚህ በኋላ የምትወልድ ድንግል ማርያም አታስፈልግም። በድንግልና የምትወልድ ከዚህ በኋላ ደግሞ የሚሰደድ ክርስቶስ አያስፈልግም። ከዚህ በኋላ ደም የሚያፈስ ክርስቶስ አያስፈልግም። ያኔ የወለደችው ድንግል ማርያም፣ ያኔ የተሰደደው ክርስቶስ፣ ያኔ የተሰቀለው ክርስቶስ፣ ያኔ የገለጠል መስቀል አሁን መድኃኒት ነው። ስለዚህ አሁን ወደ መስቀል አይኑን ማንሳት አለበት ሰው። በቃ ክርስቶስ ስለኔ ከተሰቀለ እኔ ለወንድሜ ብሎ እንዲያስብ መሆን አለበት። አንድ ብሎ መጀመር አለበት። ሀ ብሎ መጀመር አለበት። ከዛ አሁን የመስቀልን ፍቅር የሚያጠፉ ትቢቶች በውስጣችን አድረውብናል። በፖለቲካው ስበብ፣ በዘረኝነቱ ስበብ፣ በቋንቋ ስበብ፣ በክልል ስበብ፣ በቃ በእውነቱ በወንዝ ተገዱ አይምሮ። የመስቀል ፍቅር ያለው አይምሮ በወንዝ አይቀለምም፣ በክልልም አይቀለምም፣ በቋንቋም በፍጹም። ምክንያቱም ቋንቋው የክርስቲያን መስቀል ብቻ ነው፣ ሌላ ቋንቋ የለውም። ሌላው ጊዜያዊ ነገር ነው እና ስለዚህ በእንደዚህ አይነት ሊጓዝ ይገባል ሰው። ይሄ ካልሆነ አንዱ ጀምሮ መታነስ ካልተቻለ አሁን አገሪቱ አገር ሆና ተቃጠላል ብሎ ማሰብ አይቻልም። በፍጹም አይታሰብም። ይቅ ምንም በቃ። ለዚህ ነው ቅዱስ ጳውሎስ መሰተትን አሰብኩ ተትባልዑ ተሃልኮ ተፈከሙ፣ እርስ በርሳችሁ ብትነካከሱ ብትበላሉ አለ መተላለቅ ነው የቀራችኋል። መተላለቅ ብቻ ነው የሚሆን። ስለዚህ ይሄ እንዳይሆን መጠበቅ ከተፈለገ በተለያየ ለምሳሌ በእስልምና በኩል ያሉ ምዕመናን፣ በፕሮቴስታንት በኩል ያሉ የት ነበር እንዴት እንሂድ የሚለውን አይን ከፍቶ ማየት መቻል አለባቸው። እንዲሁ ዝም ብሎ በመከፍት የሚሆን አይደለም። ኦርቶዶክስ ላይ ያሉ ምዕመናን ምን ነበር በቃ አገር ሲሰራ እንዴት ነበር ቀድሞ የት ነበር የሚለውን ወደኋላ ሄዶ ማየት የሚጠይቅ ይመስለኛል። ይሄ ከሌለ ግን አሁን መስቀልም ፍቅርም የምንላቸው ነገሮች ትርጉም አልባ ሆነው ከዛ በኋላ ያው አሁን እኮ በቃ ብዙ በገንዘብ ምክንያት ወንድሙ የሚሸጥ አገሩ የሚሸጥ ብዙ ተፈጠራል አሁን። ስለዚህ በቃ ምንም አሁን አገር መሆን አይችልም። ስለዚህ አሁን አገር አርጅቷል ነው፣ ጃርት ያፈራል ተውላል በገብረኛው ቋንቋ አለ። ስለዚህ እውነትም ጃርት ያፈታለች እሸዋ ነው ሰውጋ መኖር ማለች ማለት። ስለዚህ እሸዋማ ሰው ከተፈጠረ ደግሞ እንዴት መኖር ይችላል? አምነህ ሰው ጋር አብረህ መብላት ካልቻል የሆነ ነገር ያደርግብኛል ብለህ አብረህ ሰው ጋር መምራት ካልቻል የሆነ ይጎዳኛል ብለህ ካማክ የቢሮ ኃላፊ ሆነ ከታች የምትመራው ሰው ጋር ፍቅር ከሌለ እነሱም አንተን ፈርቶ ብቻ የሚሰሩ ከሆነ አንተ ከሌለ ስራ የሚበድሉ ከሆነ አገር ሆኖ ሊቀጥል አይችልም። ስለዚህ አሁን እዚህ መስቀል ያስፈልጋል። ይህ የሚፈውስ እኔ ሁሉ ደውዬ ነው እዚህ ያደረሰው። በቃ በተለያየ ዩኒቨርሲቲ ተቋማት ተምሮ ይወጣል አይደለ? ይጎርፋል ሰው አይደለ? ይመረቃል አይደለ? ተመርቆ ለተወርፈት ተመርቆ ለወሸት ነው ተመርቆ ህዝብ ለመበደል ሆኖ በቅንነት ድሀ ተበደለ ፍርድ ጎደለ የሚሉ አማኞች ያስፈልጓታል አገሪቱ። በቃ አማኝ የለም አማኝ የለም። አማኝ በሌለበት ስለ መስቀል መናገር፣ አማኝ በሌለበት ስለ ፍቅር መናገር ሞኝነት ነው የሚሆነው። ስለዚህ አንድ ብሎ መጀመር በቃ። የሆነ ምስጢሩ የገባቸው ምዕመናንም ካሉ ያንን ሌላው እንዲይዙት ማድረግ አለባቸው። ብቻቸውን ደግ ሁነን መልካም ሁነን እንኖር ቢሉ እንኳ ይሆን ሌላው አያኖሩ። ስለዚህ ሌላው እንዲድን መስራት ግድ ይላል ማለት ነው። ይህን ነው ማድረግ ያለበት ሰው። ስለዚህ መልካምነት ወሰንና ደንበር ስለሌለው በመልካምነት ለማደግ ራሳችን መጠበቅ ያስፈልጋል። የመልካም ህይወት ኑሮ መጨረሻው የክፉ ኑሮ ነው። የመልካም ኑሮ መጨረሻ የክፉ ነው። አለዚያ መልካምነት ወሰንና ድንበር ክልልና ገደብ ይሄ ነው። በዚህ መንገድ አይኑን ከፍቶ ለመሄድ መታገል አለበት። ሁሉን ሰው እንዳንድ መቁጠር የሚችል አንድ ልብ ያለው ሰው ያስፈልገናል። አሁን እውነተኛ አማኝ የሚል እውነት ዘርን ቆርጦ ይጣል፣ ቋንቋን ቆርጦ ይጣል፣
ክልን ቆርጦ ይጣል አይሞራ ያስፈልጋል በሚልአት የሚያስም ማለት ለሰው ሁሉ ደግነት ለሰው ሁሉ መልካምነት በቃ ክርስቶስ ስለኔ ከተሰቀለ እኔ ስለ ወንድሜ ራሴ ማለት ሞት እንኳን ሳለ ብሰጥ ብሎ ሚሳ በቃ ወረቀት ላይ የተመሰረተ አይደለም ገንዘብ ላይ ማለት ማለት ትዳር በገንዘብ ነው የሚመራው አገር የሚመራው በገንዘብ ፍቅር ቀድሞ እኮ ምንም ብሎ በሰላም ይኖራል ምንም የሌለው ራሱ ተካፍሎ ገልቶ ይኖራል ይኖረው ነበር አሁን ግን አንዱ በጣም ደረጃ ፍንጻ ሰርቶ አንዱ ደግሞ በረንዳ አድሮ ይበለው ያጥቶ ሌላው እንጀራ እየደፋ የሚታይ በዘመን ነው ፍቅር እንደሌለ ያሳያል ይሆናል ስለዚህ አሁን እዚህ ስለመስቀል ማውራት እንዴት ይችላል በጣም እኮ የሚያሳፍር ዘመን ነው እና ሌላኛው እንጀራ ይጥላል ሌላኛው እንጀራቱ ያለቅሳል እንዴ ይሆነበት ነው ወቅቱ ማለት ነው እና በዚህ ከመጣራከም ሀብት የሚበዛበት ዘመን ነው ነገንዘብ ሁሉ ይወደድበት ከሆነ አገር አይወደድ ገንዘብ ከተወደደ ወንድም አይወደድምና ይህን ሁሉ አስተካክሎ ማየት ይኖርብናል ማለት አሰበ።